አመሰግናለው ሀይለ ኢየሱስ የህዝብ ተወካዮች ምክር ቤት ዛሬ እንግዲህ በርካታ አጀንዳዎችን በማጽደቅ ነበር ውይይት የጀመረው በቀዳሚነት የገጠር መሬት አስተዳደርና አጠቃቀም በተመለከተ ከባለፈው ህዳር ወር ጀምሮ በተለይም የግብርና ጉዳዮች ቋሚ ኮሚቴ ና የፍትህና የህግ ጉዳዮች ቋሚ ኮሚቴ በተለያዩ የሀገሪቱ ክፍሎች ከምሁራን ከዩኒቨርሲቲዎች እንዲሁም ከፍተኛ ባለሙያዎች ጋር ከሚመለከተው የግብርና ሚኒስቴር ጋር በመሆን ውይይት ሲያካሄድ ቆይቶ ነበር በዚህም እንግዲህ በርካታ ግብአቶችን እንዳገኝና እነህን ግብአቶች ደግሞ ለረቂቅ አዋጁ በተለ በተለይም ከገጠር መሬት ጋር ተያይዞ የሚያስፈልጉ መሻሻል ያለባቸውን ረቂቅ አዋጁ ላይ እንዲያሻሽል እንደዚሁ ሲሰራ መቆየቱን ንና በርካታ ቃለ ጉባኤዎች ከተያያዙ በኋላ ወደ ማሻሻሉ እንደተገባ የግብርና ጉዳዮች ቋሚ ጉዳዮች ሰብሳቢ በውሳኔ ሀሳቡን ሲያቀርቡ እንደዚሁ አንስተዋል በዋናነት እንግዲህ በተለይም የገጠር መሬት አስተዳደርና አጠቃቀም አዋጅን ለማሻሻል በተለይ የግብርና ላይ የሚገኘውን የገጠሩ ማህበረሰብ አርሶ አደሩን እንዲሁም ደግሞ ከፊል አርብቶ አደሩና አርብቶ አደሩን ተጠቃሚ ለማድረግ ከዚህ በፊት ሲታዩ የነበሩ ክፍተቶችን ለማሻሻልና ከመብት ጋር ተያይዞ የሚታዩ ክፍተቶችን ለማሻሻል እንዲሁም ደግሞ ከዚህ በፊት የነበረው በተለይም በህገ መንግስቱ ዙሪያ ላይ የነበሩ ህገ መንግስቱ የሰጠውን መብት ተጠቃሚ ለማድረግ በተለይም ደግሞ አርብቶ አደሩ የሰጠውን መብት እንዲሁም ድንጋዎችን በአህጉር ደረጃም በሀገር አቀፍ ደረጃም እንዲሁም በአለም አቀፍ ደረጃ ኢትዮጵያ የፈረመቻቸው ድንጋጌዎች መሰረት በማድረግ ለማሻሻል አስፈላጊነቱን እንደዚሁ ተገልጾ ነበር ከዚህ በፊት እንግዲህ ሴቶችን ህጻናትን እንዲሁም ደግሞ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችንና እና አካል ጉዳተኞችን ያገለለ እንዲሁም ደግሞ በመብት ጉዳይ በተለይ ከመሬት ጋር ተያይዞ የሚነሱ ቅሬታዎች ነበሩ ለዚህም ደግሞ አስተማማኝ የህግ ማዕቀፎችን ለማስቀመጥና ሲታዩ የነበሩ የመብት ክፍተቶችን ለመሙላት ይህ የረቂቅ አዋጅ እንደተዘጋጀ ነው በመድረኩ ላይ የተነሳው ኃይለ ኢየሱስ ከዚህ በፊት እንግዲህ ምቹ የህግ ማዕቀፍ ባለመሰራቱ ምክንያት ቀደም ሲል እንዳልኩት በህጻናት ሴቶች በተለይ ከአንድ በላይ የትዳር ለሚመሰርቱ ወንዶች እንደዚሁ ንብረት ተካፋይ ያለ ያላደረጋቸው እንደነበርና ይህም ረቂቅ አዋጁ በማሻሻያ ውስጥ አዳዲስ ማቀፎች እንደተዘጋጁለት ነው የተነገረው ከዛ ውጪ የሀገሪቱን ስነ ምህዳርና ቀጠናዎችን መሰረት ያደረገ በተለይም የመልማትና በህብረተሰቡን በኢኮኖሚ እንዲሁም ደግሞ ማህበራዊና ፖለቲካዊ እንቅስቃሴዎችን ከሀገሪቱ ነባራዊ ሁኔታ ጋር ያገናዘበ በተለይም አርሶ አደሩን እንዲሁም ደግሞ አርብቶ አደሩና ከፊል አርብቶ አደሩን ተጠቅ ያደረገ እንቅስቃሴና የተፈጥሮ ሀብትን ለመጠበቅ እንዲሁም ደግሞ ጠንካራ የሆነ የመሬት ና ምዝገባ ለመመስረት የተደራጀ እንዲሆን በተለይ ደግሞ ከመሬት አያያዝ ጋር ተያይዞ በህግ የሚነሱ ክፍተቶችን ለመሙላት ይህ የረቂቅ አዋጅ መዘጋጀቱንና በርካታ ውይይቶች እንደተካሄዱበት ነው የተነሳው ኃይለ ኢየሱስ ከዚህ ውጪ እንግዲህ የቋሚ ኮሚቴው ይህን የውሳኔ ሀሳብ ካቀረበ በኋላ ከምክር ቤት አባላቱ በርካታ ጥያቄዎችና አስተያየቶች ተሰጥተዋል እንግዲህ ቀደም ሲል በመግቤም እንዳልኩት ከ13 በላይ የተጠሪ ተቋማት ወይም ደግሞ ሚኒስትር መስሪያ ቤቶች የተሳተፉበት በዋናነት ደግሞ ግብርና ሚኒስቴር የሚገኙ ከፍተኛ የመሬትና መሬት ነክ ባለሙያዎች እንደዚሁም እንደተሳተፉበት ና ከሰባት በላይ ዩኒቨርሲቲዎች እንዲሁም በሚዲያ ተነግሮ ማንኛውም ሰው በአዋጁ ላይ አስተያየት መስጠት የሚችል በዚህ የረቂቅ አዋጅ ላይ ማሻሻል ላይ እንዲሳተፍ ተደርጎ መዘጋጀቱ እጅግ የሚመሰገንና ና ከዚህ በፊት ከነበሩ አዋጆችም የተሻለ ውይይት የተካሄደበት እንደነበር የምክር ቤት አባላቱ አንስተዋል ሌሎች ደግሞ ሊሻሻሉ ይገባቸዋል የተባሉ አንዳንድ የህግ ነክ ጉዳዮችን እንደዚሁ ምክር ቤቱ አባላት አንስተዋል ሀይለ ኢየሱስ በኋላ ደግሞ ከሴቶች መብት ከህጻናት ጋር ተያይዞ ሊሻሻሉ ይገባቸዋል የተባሉ በረቂቅ አዋጆች ላይ ተጨማሪ እንደዚሁ ጥያቄዎች ተነስተዋል እንግዲህ ይህ አዋጅ ከተ ከጸደቀ በኋላ በክልሎችና እንዲሁም ደግሞ በሌሎች ከተማ መስተዳድሮች ራሱን የቻለ ደንብና መመሪያ ስለሚያወጣለት ክልሎችም እንደሚመቻቸውና እንዳላቸው ስነ ምህዳር የሚያሻሽሉት በመሆኑ በዛ የሚታዩ ጉዳዮች እንዳሉት እንደዚሁ በመድረኩ ላይ ምላሽ ተሰጥቷል ሀይለ ኢየሱስ እንግዲህ በዋናነት ከግብርና ጋር ተያይዞ የሚነሱ በተለይ ከመሬት ጋር ተያይዞ የሚነሱ ችግሮች በወንጀልና ና ከዛ ጋር ተያይዞ በተለይ መሬትን የሚሸጡ ህገወጥ በሆነ መንገድ የመንግስትን የወል መሬትን የሚይዙ ከወንጀል አቀጣጥ ጋር ተያይዞ ዚህ በአዋጁ ላይም እንደዚሁ ተነስተዋል ኃይለ ኢየሱስ ከዛ ውጪ በአጠቃላይ የአዋጁን ሰፋ ያለ ውይይት ከተካሄደበት በኋላ በሙሉ ድምፅ እንደዚሁ መጽደቁን እንደዚሁ በመድረኩ ላይ ተመልክተናል ሌላኛው እንግዲህ ከዚህ ከቀረቡ አጀንዳዎች መካከል የሜዳ ኢኒሻ ሽልማት ረቂቅ አዋጅ በአሁኑ ሰዓት እየቀረበ ነው የሚገኘው ከውጭ ግንኙነትና የሰላም ቋሚ ጉዳዮች እንደዚሁ ከአዋጁ ከፍትህና እንደዚሁም የህግ ጉዳዮች ቋሚ ኮሚቴ ጋር በርካታ ውይይቶች ሲካሄዱበት ነበር ከዚህ በፊትም በምክር ቤቱ ቀርቦ ነበር እንደምናስታውሰው አሁን ላይ ሰፊ ውይይት ሲደረግበት ነበር ሀይለ ኢየሱስ በዋናነት እንግዲህ ከዚህ በፊት ቋሚ ያልሆነና ከሜዳይ ኒሻን ና ሽልማት ጋር ተያይዞ ሲሰጡ የነበሩ ሽልማቶች አሉ ና እነዚህን መመሪያ ወጥቶላቸው በአግባቡ ለመስጠት እንዲያመች ና በተለይም በተለያዩ ዘርፎች የተለያዩ ስራዎችን አበርክቶ የሚያደርጉ በአጉር አቀፍ ሀገር አቀፍ ና አቀፍ ደረጃ አበርክቶ የሰሩ ለሌሎች ደግሞ አሪያ ሊሆኑ ይችላሉ ለሚባሉ ቤተሰቦች የሚሰጥ ሽልማትን የራሱ የሆነ የህግ ማቀፍ እንዲዘጋጅለት ያግዛል የተባለው በአሁኑ ሰአትም በዚህ በሜዳይ ኒሻን ና በሽልማት ረቂቅ አዋጅ ዙሪያ ውይይት እየተካሄደ ነው የሚገኘው ሌሎች አጀንዳዎችም ቀርበው ዛሬ ይጸድቃሉ ተብሎ ነው የሚጠበቀው ከዛ ውጭ ለቋሚ ኮሚቴ የሚመሩ ረቂቅ አዋጆችም ይኖራሉ እሱንም ተከታትለን የምናደርስ ነው የሚሆነው ሀይለ ኢየሱስ